የመሬት ባለቤትነት መብት የመንግስትና የህዝብ ብቻ እንደሆነ በፌደራል ህገ መንግስት ተደንግጓል። ይህንን ተፈጻሚ ለማድረግም መንግስት የገጠር መሬት አስተዳደር አጠቃቀም አዋጅ ቁጥር 456 ህዝባር 97 ወጥቷል። ክልሎች የተሰጣቸውን ህገ መንግስታዊ መብት መሰረት በማድረግ እንደየክልላቸው ነባራዊ ሁኔታ የገጠር መሬት አስተዳደርን አጠቃቀም አዋጅ አውጥቷል። ይሁን እንጂ አሽባሪው የትግራይ ወራሪ ኃይል በስልጣን በቆየባቸው 27 ዓመታት የመሬት ባለቤትነት መብትን ከመንግስትና ከህዝብ ይልቅ ለኢንቨስትመንት በሚል ሰበብ በክልሎች የሀብት ምዝበራ ሲያካሂድ ቆይቷል። ምንም እንኳን አዋጆች ደንቦችና መመሪያዎች ቢወጡም ተፈጻሚነታቸው ግን ብዙም ትኩረት ሳይሰጣቸው ዓመታት ተቆጥረዋል። የምንፈልገው ለነዋያችን ለመረታችን እንጂ ለህዝባችን አይደለም። ብዙ ጊዜ سنፈልገ ቆየ ነው። ሌሎች አካባቢውን የማይፈልጉ ህዝቡን የማይፈልጉ ነዋዩን የሚፈልጉ ስለነበሩ ያስራት አልፎ አሁን ህዝብ እንደ ህዝብ ለልማት ህዝብ እንደ ህዝብ ለሀገር ለዋላዊነት አስፈላጊ ሆኖ በታመነበት ህዝቦች መብታቸውን በሚያስከብሩበት በገብረ ማህበር መሪዎች እንኳን ህዝቦች እየተፈናቀሉ ከማሳቸው ከርሻቸው የነበሩበት ስርዓት በህዝብ ትግል በውድ የህዝብ ልጆች ትግል ከተገርስሶ ህዝባዊ የሆነ የመንግስትን ስርዓት ከተቆጣጠረ በኋላ መንግስት ከህዝብ ጋር ተቀራርቦ መስራት ስላለበት አሁን ያለው አመራር 60 ከመቶ ጊዜውን በህዝብ መካከል ህዝብን በማወያየት ህዝብን በመምራት በማንቀሳቀስ የመመራበት ስርዓት ተዘርግቷልና እንኳን ደስ ያላችሁ ደግመ ለማለት ወዳለሁ። መሬት በተለያየ መንገድ ወደ ሌቦች እጅ ይገባል። አርሶ አደሩ ተመጣጣኝ የካሳ ክፍያ ሳያገኝ በማወናበድም በማስፈራራትም የህግን መሬት ለምሳሌ የመንግስትና የህዝብ ነው ይባላል እንጂ መሬት የህዝብ አይደለም። እነቱን ለመናገር ገበሬው ፈቅዶና ወዶ ሳይሆን ከዚህ በፊት ያለ ፍላጎቱ ብዙ ይነጠቅ ነበር። ለዛም ነው በአንዳንድ ያገሪቱ አካባቢዎች አርሶ አደሩ የልማት ስራዎችን እስከ መቃወም እስከ ማቃጠል ሲደርስ የነበረው ተመጣጣኝ ካሳ ስላላገኘ ነው። መረት ያርሶ አደሩ ህይወት ያርሶ አደሩ ህልውና መሰረት የሆነው መረት ከመሆኑ ጋር ተያይዞ የመረት ባለቤትነትን ማረጋገጥ ምግብ ዋስትናን ማረጋገጥ ነው። ሉዓላዊነትን ማረጋገጥ ነው። በገጠር መሬት ላይ ያሉ የግጭት ወይንም የክርክር አይነቶችን ለመለየት በአማራ በኦሮሚያ በደቡብና በትግራይ ክልሎች በወረዳ ፍርድ ቤቶች ባሉ የመሬት ፋይሎች በተደረገ ጥናት ከወርስ ከይገባኛልና ከፍቺ ጋር የተያያዙ ጉዳዮች በቅደም ተከተላቸው ከፍተኛውን ቁጥር ይዘው ይገኛሉ። በዚህ ጥናት ውስጥ በተካተቱ 55 ወረዳዎች 64751 የመሬት ጉዳይ የያዙ ፋይሎች የተገኙ ሲሆን ከነዚህም ውስጥ የወርስ የይገባኛልና ፍቺ ማመልከቻዎች 90% በላይ የሚሆነውን ይሸፍናሉ። ከርሻ ማሳም ይሁን ከግጦሽ ድንበር ጋር በተያያዘ የተመዘገቡ ክሶች ደግሞ ከ3% እስከ 6% ብቻ የሚሆነውን እንደሚይዙ የጥናቱ ውጤት ያመለክታል። በፍርድ ቤቶች አካባቢ የነበሩ ችግሮችን በማጤን ነው። በፍርድ ቤቶች አካባቢ ከታዩ ከ75% በላይ ያሉ በፍርድ ቤት አካባቢ ያሉ ክርክሮች ወይንም ማመልከቻዎች ከመሬት ጋር በቀጥታ ግንኙነት ያላቸው ናቸው። ስለዚህ ፍርድ ቤት እነዚያን ያህል ክርክሮች አሉ ማለት አርሶ አደሩ ከቀበሌ ተነስቶ ወረዳ ችግሩን ለመፍታት ይመላለሳል ማለት ነው። በጣም ምልልስ አለ። ግን ያንን የምልልስ ጊዜውን ብንቀንሰው በቂ መረጃ ቢኖረው ለክርክር የሚዳርጉትን ነገሮችን ብንቀንሰው እዛው ሸዋ አካባቢ ምርታማነቱን ወይንም አካባቢውን በመሐልማትና በመንከባከብ ይቆያል። ስለዚህ ይህን ችግር ለምን አንፈታው ነው። ልክ 2012 አካባቢ ፈረንጅ ዘቁታ ያደረግነው ጥናት ነበረ። በአገር አቀፍ ደረጃ ወደ 64000 ምናምን ፋይሎችን ነው በወረዳ ደረጃ በፍርድ ቤት ደረጃ ያሉ ፋይሎችን አገላበጥን። ይሄን ከመጀመራችን በፊት ምንድነው የሚያሳየው? አንደኛ በፍርድ ቤት ደረጃ ከ90% በላይ ፋይሎች ከውርስ ጋር
ከይገባኛል ጥያቄዎች ጋር ከፍቺ ጋር አያይዘው ከመሬት ጋር ብዙ ክርክሮች አሉ። አርሶ አደሩ መጥቶ ግን እነዛ ክርክሮች ሁሉ በጊዜ አይፈቱ ለምንድነው በመረጃ የተደገፉ አይደሉም። ለክሱን ጥናት ካገኘን በኋላ በ55 ወረዳዎች ላይ ነው በአራቱ ክልሎች ያደረግነው ይሄ እነዚህ 64000 ዳታ ይዘን ስለዚህ ምን እናደርግ ወደሚለው ስለዚህ እነዚህ ከ90% በላይ ችግሮች የተያዙት ከውርስ ከይገባኛል ጥያቄና ከፍቺ ባልናም ሲፋቱ ንብረት ክፍፍል ላይ ነው። ኢትዮጵያ ሀገራችን የምግብ ዋስትና ለማረጋጋት ልትቸገር የምትገባት አይደለም። እህል መለመን የምትገባት ሀገር አይደለችም። ጎረቤት ሀገራትን መመገብ የምትችል ሀገር ሆና ያለ የምግብ ዋስትናን ለማረጋጋት አቅቷት ስንዴ ከውጭ የምታስገባ አንዳንድም የምትለምን በሚሊዮን የሚቆጠር ህዝብ በርዳታ መኖሩ ሁላችንን ሊያስቆጨን ሊያበሳጨን የምትገባ ጉዳይ ነው። ይሄን ጮማ መረት ይዘን ይሄን ታታሪ አርሶ አደር ይዘን ወንዞችን ይዘን ምግብ ለማኝ መሆን አይገባንም እኛ። በማህበረሰብ ውስጥ ደንቦችን መተላለፍ እንደ ትልቅ ወንጀል እንደሚቆጠርና በአብዛኛው ጊዜ የማሳ ድንበር ግጭት በሚፈጠርበት ጊዜ በአካባቢው ባሉ ሽማግሌዎች መፍትሄ እንደሚያገኝ የጥናቱ ግኝት ያትታል። ይህ ጥናትም የመሬት አስተዳደር ስርዓት መፈታት ያለባቸውን ችግሮችና መከተል ያለባቸውን ዘዴዎች ለመወሰን እገዛ እንደሚኖረው ይተበቃል። ሚያሽ ከርከር ወይት ከተከናወነ በኋላ የመሬት አስተዳደራችን ዘመናዊ የመረጃ ስርዓትን የያዘ ቅየሳ ስርዓት መገንባት አለብን ብለን ተነሳን። ለክሱን ካደረ ለማድረግ የሚያስፈልገን የነበረው የመጀመሪያው ጥያቄ የመልካም አስተዳደር ስርዓቱን ጥሩ ማድረግ ወደ ጥሩ ስርዓት መገንባትና ጥሩ የመረጃ ስርዓት መገንባት ነው። ስለዚህ በዛ መልክ ጥሩ ስኬት አለ። በፊት እንደ አይነት ችሎታና እንደ አይነት ባለሙያ ስለሌለ መንግስታው ተተክሎ በገጠር መጥቶ እኛ አርሶ አደሮችን ስላልተጎበኘ ከዚህ በፊት የለም። አሁን የተሻሻለ ዘመን ውስጥ ስላለን እንደ አይነት ጥቅማ ጥቅሞች መጥቷል እየተጠቀመን ነው ያለነው። ዝገባ ስርዓት ለእያንዳንዱ ማሳ ልዩ የመለያ ቁጥር በመስጠት በቀላሉ ለመለየት የሚያስችል አሰራር ነው። በዚህ ማሳዎች የሚገኙበትን አቅጣጫ ስፋት የሚያሳይ በካርታ የተነደፈ መረጃ የሚዘጋጅበት ነው። ካለፉት 8 ዓመታት ጀምሮ በአማራ በኦሮሚያ በትግራይ እንዲሁም በደቡብ ብሔር ብሔረሰቦችና ህዝቦች ክልልም የተለያዩ ዘመናዊ የቅየሳ መሳሪያዎች በመጠቀም በመንግስት በጀትና በልማት አጋር ድርጅቶች የቴክኒክና የፋይናንስ ድጋፍ የሁለተኛ ደረጃ የመዝገባና የቅየሳ የይዞታ ማረጋገጫ ደብተር አሰጣጥ ስርዓት ሲከናወን ቆይቷል እየተከናወነም ይገኛል። በመሬት ይዞታ ስራ የሚሰሩት ዋናው የካዳስተር ስራ ነው። ምንድነው አንደኛው የመሬት አጠቃቀም ስርዓታችንን ወይም የመሬት አስተዳደር ስርዓታችን ዘመናዊ ሆኗል። በካዳስተር ስራው በኦርቶፎቶ የታገዘ በዘመናዊ ቴክኖሎጂ የታገዘ ሆኗል። ያንዳንዱ የአርሶ አደር መሬት ወደ መረጃ ቋት ውስጥ ገብቶ ከዚህ በፊት የነበሩ አርሶ አደር ከአርሶ አደር ወይም ከኢንቨስተር ማንኛውም የመሬት ባለቤቶች የነበራቸው ግጭት የሚፈታበት ጥሩ መሰረት ተጥሏል። ሌላው ምንድነው አርሶ አደሩ ሰርቲፋይ እየተደረገ ነው። በመሬት የመጠቀም መብቱ አሁን እየተረጋገጠለት ነው። በዛም የተነሳ አርሶ አደሩ ያንን ደብተር በመጠቀም የይዞታ ማረጋገጫ ደብተሩን በመጠቀም ከባንክ ቤት ብድር ማግኘት ይችላል። ከማንኛውም አበዳሪ አካል ብድር የሚያገኝበት ሁኔታ ተፈጥሯል። ስለዚህ አርሶ አደሩ በመሬት ላይ የሚያደርገው ኢንቨስትመንት በከፍተኛ ሁኔታ እየጨመረ ነው። በጉራጌ በስልጤ አካባቢ ለምሳሌ አርሶ አደሮች በማህበር ተደራጅተው የይዞታ ማረጋገጫ ደብተራቸውን አስይዘው ኮምባይነር መግዛት፣ ትራክተር መግዛት ጀምረዋል። ስለዚህ በጣም ከፍተኛ የሆነ ጥቅም እያስገኘ የመጣበት ሁኔታ ነው። ለካውን ሰርተፍኬት በተሰጠባቸው አካባቢዎችና ያልተሰጠባቸው አካባቢዎች ላይ አንድ ጥናት አከናውነ ነበር። ሁለቱን ስታወዳድር ሰርተፍኬት የተሰጠባቸው አካባቢዎች ላይ ያለው የክርክር መጠን በጣም ቀንሷል። አት ዘ ሴም ታይም ደግሞ
ይሄ መሬት አስተዳደርን ስናመጣ አንዱ ቁልፍ ነገር የባለቤትነት ስሜትን ማዳበር ነው። ምንድነው ከዚህ በፊት 8989 ምንለው አዋጅ አለ። በዛ ጊዜ መሬት ማከፋፈልን ይፈቅድ ነበር። ሰፊ መሬት ያለው ይወሰድበት ነበር። እንዲ ለልጆች ለወጣቶች ነው ይከፋፈል ነበር። ግን አሁን ይሄ 456/97 ደሞ አዋጅ ከወጣ በኋላ ከመስኖ መሬቶች በስተቀር የመሬት ክፍል አይፈቅድም። ሴቶች በዚህ ላይ እንዱም በደንብ አስተዋጽኦ አድርጎ በዚህ ላይ በጣም ድጋፍ መስጠት አለብን። እኛ ሴቶች ነን ተጠቅመናል። ከቤት ነፃ የሆኑት አሉ። ማሳ የነሱ ስም ስለሌለ አሁን በዚህ ማለት በጣም እንጠቀማለን። ልጆቻችንም ይጠቀማል። ከአከባቢ ጎረቤት ጋር ከድንበር ጋር አሁን አንጣለም። አረንጓዴውና ለምለሙ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ለየትኛውም የሰብል አይነት ተስማሚ የአየር ንብረትና የዝናብ ስርጭት አለው። በዚህ ክልል የሚኖሩ አርሶ አደሮች የመሬት ባለቤትነት ይዞታን ማረጋገጫ ሰርተፊኬት ሳይሰጣቸው ዘመናት ተሻግረዋል። ያው መጀመሪያ ላይ ያለኝ ማሳ በአንድ ደፍተር ነበር እኛ የምንጠቀመው። አሁን ዘመን ቴክኖሎጂ ስለወጥ አሁን የራሳችን ማሳ በግል ሆኖ መጀመሪያ ጊዜ ላይ የኛ በአንድ ደፍተር ሲሆን እኛ አንድን ደፍተር ለሰው ከሰጠን ግን ባለቤትነታችን ከሁሉ ከአምስቱ ማሳ እኔ ነፃ ሆናለሁ። በክልሉ በባስኬቶ ልዩ ወረዳ ላስካ ከተማ እንዲሁም በጎፋ ዞን መልኮዛ ወረዳ ለአርሶ አደሮች የመሬት ባለቤትነት የይዞታ ማረጋገጫ ደብተር ተሰጥቷል። የዚህ ስራ አፈጻጸም በወረዳዎቹ 95% የደረሰ ሲሆን እንደ ክልል ደግሞ 85% በላይ እንደሆነ ከክልሉ የተገኘው መረጃ ያሳያል። በዚህ በባስኬቶ ልዩ ወረዳ ሁለተኛ ደግሞ በመልኮዛ ወረዳ በጎፋ ዞን ስር ማለት ነው። በእነዚህ አካባቢዎች ላይ በከፍተኛ ሁኔታ እየነ ያለ ነው። የመሬት ልከቱንም በተመለከተ ሰርቲፊኬት ለአርሶ አደሩ እየሰጠናለን። ከዚህ አንጻር አሁን ለምሳሌ አክል ከ95% በላይ አርሶ አደሮቻችን የመሬት ባለቤት ሆነዋል፣ ሰርቲፋይድ ሆነዋል። ይህን ሰርቲፊኬት ይዘው የሚቀመጡበት ሁኔታ አይኖርም። ስለዚህ የመስኖ ማቴሪያሎቹ መግዛት ይችላሉ። ብድር ሰጥተው በብድር መልኩ መጠቀም ይችላሉ። ኑሯቸውን መቀየር ይችላሉ። ከዚህ የተነሳ ልዩ ትኩረት እየተሰጠ ያለበት ሁኔታ አለ። መሎ ላይም ብንወስድ በዚህ አይነት አግባብ አርሶ አደሩ እየሰራ ነው ያለው። እንደ ክልላችንም ያው ከ85% በላይ በዚህ በ2013-14 ላይ የሁለተኛ ደረጃ መሬት ልከት ኦሬዲ ያጠናቀቅን ያለንበት ሁኔታ አለ። ከዚህ ቀድሞ በዘለማድ ወይም በደብተር ብቻ ሲሰጥ የነበረው ለአርሶ አደሩ ትክክለኛ አኩሬት የሆነ መረጃ እንዲደርስ በዘመናዊ ሁኔታ የተሰራበት ሁኔታዎች አሉ። ይህን ያው አርሶ አደሩ ሰፊ ጊዜ ወስዶ ቆላም ቤትም ሰፊ ጊዜ ወስዶ ብዙ ባለሙያዎች ደክሞ ብዙ የመንግስት ሀብት ፈሶ የተሰራ ነው። አርሶ አደሩን ተጠቃሚነት የማረጋገጥ ስራ ስለሆነ በዞናችን የተጀመሩ ስራዎችን በሁሉ ወረዳዎች ዲጂታላይዜሽን ስራ በካርታ የተደገፈ የመሬት ይዞታ ማረጋገጫ አርሶ አደሩ እንዲኖረው ለማድረግ የተጀመሩ ስራዎችን በሁሉም ወረዳዎች ለመጨረስ መነሻ የሚሆነውን ስራ ነው እየሰራን ያለ ነው እና ከዚህ አኳያ እጅግ በጣም ውጤታማ ስራ ተሰርቷል ብሎ መውሰድ ይቻላል። የለውጡ መንግስት መሬት ለአርሶ አደሩ ይገባል በሚለው በህጋዊ በሆነ መንገድ ልኬት ተደርጎ ቅየሳ ተደርጎ ካርታ ተሰጥቶት ያንተ ነው መሬቱ፣ አለም ልሞ ጠብቀው ተንከባከበው እና ያዘው በሚል በዚህ ፕሮግራም የተደረገው እንቅስቃሴ የምግብ ዋስትናችንን ለማረጋገጥ ጉልህ ሚና ያለው መሆኑን ሁላችሁ ልትገነዘቡ ይገባል። ሀገራችን ኢትዮጵያ አሁን ሉዓላዊነቷ ፈተና ላይ በወደቀችበት ወቅት ላይ እዚህ እንገኛለን። ወራሪው ኃይል ሀገራችንን ወሮ ኢትዮጵያ ትፈርሳለች እያለ ህዝባችንን ባስጨነቀበት ወቅት አትፈርስም ኢትዮጵያ ብለን የህዝብ ሰራዊት ንቅናቄ እያደረግን ባለንበት፣ ሁለተኛው ጦርነት ደግሞ በምግብ ዋስትናና በኢኮኖሚ ዙሪያ ላይ የምናደርገው ጦርነት ነው። የሚዋጋው ኃይል በልቶ ነው ሊዋጋ የሚችለው።
አንድ ጥጥሬ መውደቅ ያለባትን የደረሰ ሰብል በአግባቡ መሰብሰብና ጎተራ መግባት አለበት። ልዘራ የሚገባው የበጋ በመስኖ ምለማው መልማት አለበት። በመህር የምለማው እጥፍ በመምራት ማምረት አለብን። የምግብ ዋስትናን ማረጋገጥ የለዋላይነት ጉዳይ ነው። የመሬት ይዞታ ባለቤትነትን ማረጋገጫ ሰርተፊኬትን በመጠቀም ባለው ይዞታው በሕግ የተሰጠውን የመጠቀም መብት በማስያዝ ከማንኛውም የገንዘብ ተቋም ብድር የሚያገኝበት ስርዓት የማመቻቸትና ሕጋዊ ማዕቀፍ እንዲኖረው የማድረግ ስራም ተሰርቷል። ይህንን አይነት የብድር አገልግሎት በሰፊው ከመሰራቱ በፊት በሶስት ክልሎች ውስጥ ከሚገኙ አነስተኛ የፋይናንስ ተቋማት ጋር የሙከራ ትግበራ ተደርጎ ነበር። ከ718 ሚሊዮን ብር በላይ ብድር ተሰራጭቷል። አርሶ አደሩ ገንዘብ ይፈልጋል። መስኖ ፓምፕ ይፈልጋል፣ ትራክተር ይፈልጋል፣ ኮምባይነር ይፈልጋል። ለምንስ ይሄን ተበድሮ አያደርግም የሚል ጥያቄዎች መፍታት ጀመርን። በአሁኑ ሰዓት ለፈው 2 ዓመት ተኩል ባደረግነው ጥናት ወደ 800 ሚሊዮን ብር ይህን ሰርተፍኬት በማስያዝ ከማይክሮ ፋይናንሶች ከነዚህ ከጥቃቅን የብድር ተቋማት ወስዷል። አርሶ አደሩ ስናይ ሁሉም አርሶ አደሮች በሚባል ደረጃ ብድራቸው መልሰዋል፣ ምርታማም ናቸው። ካለፈው ዓመት ጀምሮ ደግሞ ሞዴል አርሶ አደሮችን በኦሮሚያ ውስጥ ነው ሞዴል አርሶ አደሮችን መረጥንና መሬታቸው ከሁለት ሄክታር በላይ ስፋት ያለው መረጥን። ከዛ ይሄ መጠቀም ሰርተፍኬት ሰጥተናቸዋል። ይሄን ሰርተፍኬታቸው መሬታቸውን አስይዘው ከዛ 30% ቆጥበው ከዛ መሬታቸው ከሁለት ሄክታር በላይ ያሉት ደግሞ ትራክተር ለምን አይወስዱም አለ። ወደ 47 አርሶ አደሮች ነው ኦሮሚያ ላይ መሬታቸውን አስይዘው 30% ቆጥበው ትራክተር ሰጣቸው። የትኛው መሬቱ ትልቅ ሀብት ነው። ይሄንን መሬት አስይዘው 2 ሄክታር መሬት ባንክ ላይ ያሳዙ ማለት ነው። ከዛ ለተወሰነ ጊዜ ከባንክ ጋር ውል የሚያደርጉት ምንድነው? ለተወሰነ አመት፣ ለ3 አመት፣ ለ4 አመት፣ ለ5 አመት አርሼ ከማገኘው ምርት ከፍልሃለሁ በሚል ነው እንጂ መሬቱ አይወሰድም። ይሄ ኮላተራል እንደምንለው መሬቱን በመሸጥ አይደለም። መሬቱ ውል የሚደረገው ለተወሰነ ጊዜ ነው። ስለዚህ ይህን የመጠቀም መብትን ማስፋፋት ይዘናል። አሁን በዚህ በዘመን መለወጥ ላይ አሁን 5 ደብተር ይሰጠኛል። በአምስቱ ደብተር አንዱን ደብተር ካቸገረኝ ካመመኝም አንድን ሰው አስይዤ መታከም ይችላለሁ። አንዱን ደብተር የፈለኩበት ባንክ ቤትም ኦሞም ሆነ አስይዤ መበደር ይችላለሁ። የተለያየ ቦታ ላይ ካቸገረኝም ከአካባቢ ካለው ሀብት ተበድረ ወስጄ ማሳ አንድ አስይዤ መጠቀም ይችላለሁ። የእርሻ መሬትን ማከራየትና መከራየት በሕግ የተፈቀደ መብት ቢሆንም በቂ የሆነ የአሰራር ስርዓትና ሕጋዊ የሆነ የኮንትራት ስምምነት ስላልተዘጋጀለት በግልጽ የተመዘገበ የኪራይ አገልግሎት በብዛት አይታይም። በተጨማሪም የመሬት ባለይዞታዎች ከፍተኛ ስጋት ስላለባቸው መሬታቸውን የሚያከራዩት ቅርብ ለሆነ ዘመዳቸው በመሆኑ መሬቱ ሊያስገኝላቸው የሚችለውን ገቢ ካለማስገኘት ባሻገር መሬቱን በሙሉ አቅሙ ተጠቅሞ ምርታማ ከማድረግ አንጻር ውስንነት እንዳለ ጥናቶች ያሳያሉ። ሌላው ደግሞ ከሰርተፍኬት ጋር የተያያዘው ምንድነው? የመሬት ክራይ አገልግሎትን ማስፋፋት ነው። አሁንም ሁሉም በክልሎች ያሉ ህጎች ሁሉ የመሬት ክራይን ይፈቅዳሉ። ግን የመሬት ክራይ ፎርማል የሆነ አደረጃጀት የለውም፣ መንግስታዊ መዋቅር የለውም፣ እንደገና አደረጃጀት የለችውም። ሰዎች መሬት ማከራየት በሚፈልጉበት ጊዜ ወይም እናቶች መሬት ማከራየት ሲፈልጉ ያክስት ልጅ፣ ያጎት ልጅ፣ ጎረቤት ነው የሚያከራዩት። ሌላው ውጫዊ ሰውን ይፈሩት ነበረ። አሁን ግን ይሄ ሰርተፍኬቱ ህጋዊ ስለሆነ በቀበሌ ደረጃ በወረዳ ደረጃ እየተመዘገበ ነው። ስለዚህ ያ ስርዓት እንደሚሰራ አሳየናቸው። ስለዚህ ሰዎች መሬትን አከራይተው ለወጣቱ አሁን ብዙ ላንድለስ መሬት የሌለው ወጣት አለ። ስለዚህ ይሄ መሬት የሌለው ወጣት ወደ ፕሮዳክሽን መሬት ተከራይቶ ብድር ከባንክ ያገኛል፣ ይሰራል። ብዙ ጊዜ ካያችሁ እነዚህ መስኖ ያለባቸው አካባቢዎች ላይ አርሶ አደሩ አይደለም የሚሰራው። ብዙ ጊዜ ሌሎች ወጣቶች ወይም ከከተማ ያሉ ሰዎች ፓምፕ ይዘው ይመጡና ቴክኖሎጂን ያውቁታል፣ ብዙ ማምረት ምርጥ ዘሩን ያውቁታል፣ ማዳበሪያ መጠቀም ይችላሉ። ይመጡና ከገበሬው አርሶ አደር ይከራዩና እነሱ በጣም 3-4 ትርፍ ምርት እጥፍ ምርት ያመርቱበታል። ልክ ሌላውስ ማሳ የስንዴው፣ የጤፉ፣ የበቆሎ ማሳ በኪራይ ለምን አገልግሎት አይሰጥም? ስለዚህ አሁን ከዚህ ዓመት ጀምሮ በስፋት ወጣቶች ብድር አግኝተው በስፋት ሄደው ከሌሎች አባቶች መሬት ከያዙ ሰዎች ተከራይተው እንዲሰሩ በስፋት እየተሰፋ ነው። የመሬት ኪራይ አገልግሎትን በተደራጀና ግልጽ በሆነ አሰራር ዘዴ መደገፍ የሚያመጣቸው ጥቅሞች በርካታዎች ናቸው።
በገጠር የሚኖሩና መሬት የሌላቸው ወጣቶች መሬትን በኪራይ በመውሰድ በሰፊው እንዲሰማሩና የሥራ ዕድል እንዲፈጥሩ ምቹ ሁኔታን ይፈጥራል። አንድ የጉር ጎቨርናንስ ሹ ተፈታ ማለት ነው። ስለዚህ አንድ የግጭት ይሄ ሴንስ ኦፍ ባለቤትነት ስሜት ያለው አንዱን አዳበር ማለት ነው። ሰርቲፊኬት ሰጥተው ባለቤት ነኝ፣ ስለዚህ በዚህ መሬት ላይ የፈለኩትን ቋሚ ተክል በተክል ሌላ ሰው መጥቶ የሚሻማኝ የለም የሚል ስሜት አሳደረነለት። ያ ትልቅ ውጤት ነበር። አሁን ግን የመሬት በጣም በሰፊው እንግዲህ በአገራችን ከ50 ሚሊዮን በላይ ማሳዎች አሉ። እነዚህ ቁርጥራጭ ማሳዎች ከነዚህስ ባለፉት አመታት በሰራነው ስራ ወደ 17 ሚሊዮን ማሳዎች ልካውን ዛሬ እንደምንሰጠው ሰርቲፊኬት ሰጥተናቸዋል፣ ለአርሶ አደሮቹ ደርሷል። ግን የተቀየሰና የተመዘገበ ወደ 25 ሚሊዮን ነው። ግን ያ ፕሮሰስ ላይ ያሉ ናቸው። ወደ ምዝገባ ወደ ሰርቲፊኬት ስርጭት ከመሄዳችን በፊት ብዙ ፕሮሰስ አለ፣ የማጥራት ስራዎች አሉ። ስለዚህ 17 ሚሊዮን ተከፋፍሏል። እነሱ ሁሉ አሁን ምን እናደርግ ነው? ብዙ ሰርቲፊኬት ሰጠ። ከመልካም አስተዳደር ውጪ ሌላ ነገር ማሰብ ነበረብን። ኢኮኖሚያዊ ጠቀሜታ ሊያመጡ በሚችሉ ነገሮች ላይ ሰርቲፊኬቱ ማሰማራት። የአርሶ አደሩ አስተሳሰብ ሲቀየር ምርትና ምርታማነቱን እንዲጨምር ያደርጋል። ከዚህ በፊት እንደምናውቀው አርሶ አደሩ የራሱ የግሉ እንዳልሆነ አይነት ነገር የመጠራጠር መሬት የኔ አይደለም። አሁን ለምሳሌ አይደል ግብር ሲጨመር መሬት ስለተቆጠረ ወይ መሬት ስለተለካ ይላል። ይሄ አስተሳሰብ አለ፣ ከዚህ ጋር አይገናኝም። አሁን ግልጽ የሆነ አስተሳሰብ ነው እየሰጠን ያለ ነው። የመሬት የሁለታ ደረጃ መሬት ልኬት ሲለካ የአርሶ አደሩ ማሳ እንደሆነ የራሱ እንደሆነ ሰርቲፋይድ እንደሆነ ግንዛቤ ይሰጠዋል ማለት ነው። ግንዛቤ ነው ያገኛል። የዓለም ባንክን ሪፖርት ጨምሮ በርካታ ጥናቶች እንዳመለከቱት በኢትዮጵያ ውስጥ እየተካሄደ ያለው የገጠር መሬት ይዞታ መዝገባና ሰርቲፊኬት አሰጣጥ የባለ ይዞታውን ባለቤትነት ስሜት ጨምሯል። በመሬት ድንበርና በይገባኛል የሚነሱ የመሬት ግጭቶች በቀበሌ ደረጃ ባሉ ኮሚቴዎች በመፈታቱ ለክርክር የሚጠፋውን ጊዜና ገንዘብ እንዲቆጠብ አስችሏል። መንግስት የገጠር መሬት ይዞታን በዘመናዊ የካዳስተር ስርዓት እንዲመራ ሰፊ ጥናቶች አከናውኖ አሁን ላይ ተጨባጭ ውጤት እያስመዘገበ ይገኛል። 10 ዓመት እቅዳችን አስቀምጠናል። እስከ 2018 ድረስ ኦልኖል እንደ ደቡብ ክልል የልከትና የሰርቲፊኬት ስራዎችን እናጠናቀቃለን። አርሶ አደሮቻችን ባንክ ቤት ሄደው መበደር እንዲችሉ፣ የኮምባይነር ባለቤት እንዲሆኑ፣ የትራክተር ባለቤት እንዲሆኑ፣ መሬታቸውን ማረስ እንዲችሉ፣ ተጠቃሚነታቸውን ማጎልበት እንዲችሉ የምንሰራበት ስራ ነው ማለት ነው። ስለዚህ እሱን ለማምጣት በጣም በትኩረት እየሰራን ያለ ነው። ድሮ እንጣላለን። ለምን የእኔን ድንበር አንዱ ያፈርሳል? እኔ የአንዱን ድንበር አፈርሳለሁ፣ በድንበር ይጣላለሁ። አሁን በድንበር አልጣላም። የእኔ ኮምፒውተር ይዟል፣ በኮምፒውተር ስላለ፣ በሌላ ስር ስላለ፣ አሁን ባስፈትሽ አንዱ ባለሙያ ይሄድና የእኔን ካርታ ለክቶ ለእኔ ይሰጠኛል። የራሴን ማሳ ተጠቃሚ ይሆናለሁ። ከግጭት ሁሉ ነጻ ነን። አንድ ሰው 5 ማሳ ካለው አራቱን ለራሱ አድርጎ አንዷን በብድር መልክ ከባንክ በብድር ብር መውሰድ ይችላሉ። ከኦሞ ማይክሮ ፋይናንስ ወስዶ መጠቀም ይችላሉ፣ ይህንን በመያዝ ማለት ነው። ሌላ ደግሞ ግጭቶቹን ያስወግደዋል። አሁን ለምሳሌ ድንበር ለድንበር ግጭት አሁን ይቆማሉ፣ ቆመዋል ማለት ነው። በሳይንቲፊክና በቴክኖሎጂ ስለተሰራ በሳይንቲፊክ መስመር ችግሮቹን ይፈታሉ። በቀላሉ የሚፈቱ ባለሙያዎች ስላሉ የአርሶ አደር ችግሮቹ ይቃለላል። ፍርድ ቤት አሁን ቢሄዱ በቀላል መስመር ይሄ መረጃ ስላለው በቀላሉ ይፈታዋል። ሌላ ደግሞ ብዙ ጥቅሞች አሉ። አሁን ለምሳሌ የሴቶችና የወንዶች እኩልነት መብት እዚህ ጋር በትክክል ተረጋግጧል። አሁን ሴቶች ለምሳሌ ይህንን መረጃ በእጃቸው ካለው ከወንዶች ጋር እኩል ማሳ የመሬትን ሀብት መጠቀም ይችላሉ። ኢትዮጵያ ሀገራችን የማንንም ድንበር የማትነካ የማንንም የማትፈልግ የራሷን ግን የማትሰጥ ይህንን ተደጋግማ በተደጋጋሚ በተለያዩ አውደ ውጊያዎች ያስመሰከረች አሁን በዚህ ወቅት ጥርሷን ነክሳ ከድህነትና ከኋላ ቀርነት ወጥታ ከስንዴ ልመና ወደ ስንዴ ሰጭነት ከእህል ገዥነት ወደ እህል ሻጭነት ልለወጥ ልሻገር አፍሪካም እንደ አፍሪካ ጥቁር ህዝቦች ለዓለም ጥቁር ህዝቦች ነፃነት ተምሳሌት መሆን አለበት በሚል ለአፍሪካ ክንድ ለመሆን ፖሊሲ ቀይሳ የ10 ዓመት
ትልም ዘርግታ በተንከሳቀሰችበት ወቅት ይሄ ስጋት የሆነባቸው ይሄ ፍርሃት የሆነባቸው የብሔር ብሔረሰብ አቀንቃኞች የኢትዮጵያን ሉዓላዊነትና አንድነት መጠናከር የማይፈልጉ ኃይላት ሲኦል ገብተንም እናፈርሳለን ባሉበት ወቅት አይ እንግዲህ እኛ አንፈርስም ጠላት ይፈርሳል ብለን የተነሳብንበት በመሆኑ ዓለምም ጠላትም ወዳጅም ያውቃል ኢትዮጵያ ለዘላለም አትፈርስም በሉዓላዊነት ተከትላለች ስለዚህ ወቅቱ የሚጠይቀውን አስፈላጊ መስዋዕትነት ሁሉ በመከፈል ይሄ ወራሪ ኃይል ከመድራችን ተጠራርጎ እስኪወጣና እስኪደመሰስ ድረስ የተጀመረው የትጥቅ ማሰባሰብ የስንቅ ሞቢላይዝ ማድረግ ሰራዊት መመልመሉ ሂደት ላይ ይሄም ወረዳ የበኩሉን አሻራ ያኖራል ብዬ ተስፋ አድርጋለሁ በተለይ እንደ ግብርና ቢሮ ከ700 ሺህ እና ከዛ በላይ ገንዘቦች የተሰባሰቡበት በዚህ ባጭር ጊዜ ውስጥ ይሄን ያክል ገንዘብ ተሰባስቦ ከግማሽ ሚሊዮን ብር በላይ የተሰባሰበበት ሁኔታ አለ ፕላስ ደግሞ የተለያዩ በየአይነቱ ሲንቆች የተዘጋጁበት ሁኔታዎች አሉ ስለዚህ ይሄ በጣም ልዩ ስራ የተሰራ ያለበት ሁኔታ ስላለ እሱን በዚህ መልኩ እንወስዳለን ስለዚህ ሁሉም ቦታ ሰው በያለበት መስክ ሁሉ ተጠናክሮ መቀጠል አለበት ሁሉም ዘመቻ ነው ስለዚህ መሬት ባለቤት ሁሉ መሬቱን ጾም ማሳደር የለበትም የምል ነው እንግዲህ ለመሬት ባለቤቶች የሚያስተላልፈው መልእክት ሴቶች በቀበሌ ደረጃ ባለው የመሬት አስተዳደር ኮሚቴ ውስጥ በንቃት እንዲሳተፉ በማገዝ ውሳኔ ሰጪ እንዲሆኑ አስችሏል ባለይዞታው በይዞታው ላይ ዛፎችን በመትከልና የአፈርና ውሃ ጥበቃ ስራዎችን በስፋት እንዲሰራም ከፍተኛ እገዛ አበርክቷል ደብተር በእጃችን ስለሌለ በድሮ ጊዜ በአባት በወንድ ሰው ስም ነው የሚወጣው ወንዶች ያን ደብተር አሻሻሉ ከዛ ቤታ ካልተመቻት ካልጠቀማት ጥላ ስትወጣ ያ ደብተር ይደበቃል ከማሳ ነጻ ትሆናለች በዚህ በዘመነ ቴክኖሎጂ የበተለወጠ አሁን ደብተር አምስት በሆነው ከላይ የባለ ስም ካለ ከታች የነ ስም ስላለ በጣም አስደሰተኝ በዚህ በተሰማራንበት ዘርፍ በሙያችን ለሀገር ይጠቅማል ብለን ምናስበውን ራሳችንንም በማብቃት ያገኘነውን እውቀት ለሌሎች በማስተላለፍ አርሶ አደሩ የተሻለ ጥቅም እንዲያገኝ የመሬት አጠቃቀም ስርዓታችን እጅግ የዘመነ እና ከፍተኛ ኢኮኖሚያዊ ጠቀሜታ ሊያመጣ በሚያስችል መልኩ እንዲሆን መጠነ ሰፊ ስራ እየሰራን ያለ ነው። በሁሉም አቅጣጫ ድጋፋችን ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። ደሃ ከመሆናችን የተነሳ ሰልባጅ ላከ ሁሉ ገዢ ሊሆንላል። የበሰበሰና የተቀቀለ ስንዴ ላከ ሁሉ ተንበርከክ ቀንበር ጭንብሃለው ይላል። ሎሌ ካልሆንክልኝ በስተቀር አስርብሃለው ይላል። አርሸል ብላ ስትል ደግሞ አታርስም ለነት ገዛለ ይላል። ስለዚህ አታርስም የሚለውን እናርሳለን፣ ትገዛለ የሚለውን አልገዛም፣ ትንበረከካለ የሚለውን እቆማለሁ በሚል ታግለን መሬታችን እግዚአብሔር በተፈጥሮ የሰጠንን የተፈጥሮ ሀብታችንን አየሩንና ውሃውን አፈሩን በአግባቡ አልምተን ሉዓላዊነታችንን በምግብ ዋስትና ለማረጋገጥ ቆርጠን ተነስተናል። የመሬት ይዞታ መዝገባ ስርዓቱ በሁሉም ክልሎች ወረዳዎች ተደራሽ መሆን ይኖርበታል። ይህ ሲሆን በአርሶ አደሮች የሚነሱ የመሬት ባለቤትነት ጥያቄዎች በአግባቡ ይፈታሉ፣ የሚነሱ የእርስ በርስ አለመግባባቶችም ይቀንሳሉ። የአርሶ አደሩ የሀብት አጠቃቀም ስርዓትም በእጅጉ ይሻሻላል።